ወገን ስለ አድዋ ወገን ስለ ኢትዮጵያ ስለ እናት ብለህ ስለ ተባህው ጥይት ያየህ አትለፍ ዘንተም አትለፍ ወንጎጆ ሲያጥ ወገን ስለ አገር ወገን ስለ እናት ሰላም ለኩልከሙ ለህዝብ አዳም ወላለ አገር ምትላይ ያለች ልትስቅ ባዘንባ ጾብን ለተረገጥ ደስታን ከተገባ ስቃ እሷ ብትወልደው ሲወለድ አልቅሶ ክብሪት ሆኖ ላይጭር ላይቧጭር መልሱ ይሆን ነበር ጥሩ ከእናት ወለወጣ ገና ይሁን ከልጅ በኋላ እንግዲህ የሚወጣ ብዬ ብጀምረው ወገን ለማሟሻ ጸበል እንደገባ እንደ ጥቁር ውሻ ወደ ጥልቁ ጢሻ ከሰው አለማሻ የጣለው ልቅበረው መሬት የሱ ድርሻ ብዬ እንጂ ለማሰው ቀኔ ለሰማ ሰው ሰሙን ላነጠረው ወርቁን ለወረሰው ብዬ እንጂ ልታሰው ህግን ላጎጀ ሰው ለሆዱ አድር ብሎ ሆዱን እንደባሰው ልኳቸው በቀኔ ሀገሬ ነጠላ ጫፉን ላበጀላት እናቱን ነጠላ ዘሩን ለመዘዘ ያልነቱን ለበላ ለመርፍር ሲያልሰምት ለቀዳ ነገስታቶች በቅርብ ቀን ይህንን መልእክት ባገኙበት በዚህ ዩቱብ ገጻችን ለሀገሩ መስዋዕት እየሆነ ላለው የሀገር ሰው የሀዘን መግለጫችንን በሙሾ መልክ በጣም ዜማ ከአባይ ማዶ ሙዚቃችን መስ ይዘንላችሁ ቀርባለን። ላይክ፣ ሰብስክራይብ እና ሼር ያድርጉ። እናመሰግናለን። በሀገር የመጣ በሀገር የምን